የሚስት የዋህነት የልጅ ደስታ የመቃብር ከባቢነት እንዲህ መሆኑን እወቅ። እንዘጭ እንቦጭ የኢትዮጵያ ጉዞ በሚል መስፍን ወልደ ማርያም በ2010 ዓመተ ምህረት ከጻፉት ላይ እነሆ። የኢትዮጵያ ህዝብ ኃላፊነት፣ የኢትዮጵያ ህዝብ ያለበት ሁኔታ፣ ለሚደርስበት ግፍና ስቃይ ሁሉ የኢትዮጵያ ህዝብ ኃላፊነት አለበት። የኢትዮጵያን ህዝብ ከኃላፊነት ለማውጣት የሚደረግ ሙከራ ሁሉ የኢትዮጵያን ህዝብ ከሰውነት ደረጃ የሚያወርድ ነው። በዚህ ምክንያት ብቻ እንኳን የኢትዮጵያ ህዝብ ላለበት ሁኔታ ኃላፊነቱን መቀበል አለበት። ለግፍና ለስቃዩ ዋና ኃላፊነት ያለበት አገዛዙ ነው ቢባልም ህዝቡ ግፉንና ስቃዩን ችሎ በመቀበሉ ኃላፊነት አለበት። የኢትዮጵያ ህዝብ ደሃ ነው ቢባል ለምን ደሃ ሆነ የሚል ጥያቄ ይከተላል። ደካማ ነው ቢባል ለምን ደካማ ሆነ የሚል ጥያቄ ያስከትላል። አይተባበርም ቢባል ለምን አይተባበርም የሚል ጥያቄ ያመጣል። ነገር ግን ደሃነት፣ ደካማነትና አለመተባበር የአንድ ባህሪ ሶስት ገጽታዎች አይደሉም ወይ? መፍትሄ ልናገኝላቸው ያልቻልነውም እያንዳንዳቸውን ለየብቻ ስለምናያቸው ሊሆን አይችልም ወይ? ደሃ ማለት የዕለት ጉርስ፣ የዓመት ልብስ የማያገኝ ወይም ከዛ የማያልፍ ኑሮ ውስጥ የሚንከላወስ ከሆነ፣ ደሃ ማለት በአንዲት ጎጆ ውስጥ ባልና ሚስት ከነ ልጆቻቸው ከነ ከብቶቻቸውና ከነ ዶሮዎቻቸው በጭስ ታፍነው መኖር ከሆነ የኢትዮጵያ ህዝብ መናጢ ደሃ ነው። ስለ ኢትዮጵያውያን መኖሪያ ቤት ስንት ባለሥልጣኖች ለአምስት ደቂቃዎች በጥሞና አስበውት ይሆን? የኢትዮጵያ ህዝብ ኑሮው ከእንስሳት ኑሮ እምብዛም የማይሻል መሆኑን ቁልጭ አድርጎ የሚያሳየው ከትውልድ ወደ ትውልድ የማይለወጥ መኖሪያው ነው። መኖሪያው ደሃነቱን ለማሳየት የተሰራ ነው። ደሃ ማለት የቀለቡትን ሙክት፣ ያመረቱትን ጥሩ ጥሩውን እህልና ጥራጥሬ ወይም የቅባት እህል ለጌቶቹ በነጻም ሆነ በርካሽ ክፍያ እያስረከበ መናኛውን ለራስ ፍጆታ መጠቀም ከሆነ ደሃ ማለት ኑሮ ካሉት መቃብር ይሞቃል እያለ የሚተርት ከሆነ የኢትዮጵያ ህዝብ መናጢ ደሃ ነው። ደሃ ከጠገበ አይገዛማ። ደሃ ማለት በጌቶች ላይ ጠላት ሲመጣባቸው እኔ አንተ አሽከር፣ ያንተ ቡችላ እያሉ ራስን አዋርዶ ለጌቶች ክብር እየመከተ መሞት ከሆነ፣ ከሁሉም በላይ በሰላም ጊዜ ደሃ ማለት አላፊ አግዳሚው ባለጠመንጃ የጌቶች ሎሌ የሚያዋርደው የሚዘርፈው የሚገለው ከሆነ የኢትዮጵያ ህዝብ ሁሌም ደሃ ነው። ደሃ ከጠገበ አይገዛማ። ደሃ ማለት ዋናውን የኑሮ መሰረት የሆነውን መሬት እየተነጠቀ የሌሎች ሎሌ ሆኖ የሌሎችን እጅ እያየ መኖር ከሆነ፣ ደሃ ማለት ሰርቶና አፍርቶ የማያልፍለት ከሆነ፣ ደሃ ማለት አጠራቅሞ የማይከብር አድልቦ የማይበላ ከሆነ፣ ደሃ ማለት ተሟግቶ የማያሸንፍ ሞቶ ስሙ የማይጠራ በሕይወት ኖሮ የማያኮራ ከሆነ፣ ምናልባት 99% የሚሆነው ኢትዮጵያዊ መናጢ ደሃ ነው። ደሃ ከጠገበ አይገዛማ። ደሃ ማለት ብቻውን መሆን፣ ወገንና ረዳት ማጣት ከሆነ፣ ደሃ ማለት ሲጠቃና ሲበደል የሚደርስለት የሌለ ከሆነ፣ ደሃ ማለት ሌላ ቀርቶ የጉልበቱ ፍሬ እንኳን ባለቤት ያልሆነ ከሆነ፣ ደሃ ማለት ግዴታ እንጂ መብት የሌለው ከሆነ የኢትዮጵያ ህዝብ መናጢ ደሃ ነው። የራሱ ፈቃድ፣ የራሱ ሐሳብ፣ የራሱ ስሜት የሌለውና ከሌሎች እየተገደደና እየተገፋ የሚንከባለል ከሆነ የኢትዮጵያ ህዝብ ደሃ ነው። ደሃ ከጠገበ አይገዛማ። ደሃ ማለት ወልዶ ባለው አቅሙ ሁሉ ተንከባክቦ አሳድጎ ለአረቦችና ለፈረንጆች አሽከሮችና ገረዶች የሚያቀርብ ከሆነ፣ ደሃ ማለት ከቤቱና ከመሬቱ ጉልበተኞች የሚፈነቅሉትና ባይተዋር ሆኖ የሚንከላወስ ከሆነ፣ ደሃ ማለት ከወላጆቹ የወረሰውን ሕይወትና ክብር እየሸጠ ለሆዱ የሚኖር ከሆነ፣ አዎ
የኢትዮጵያ ህዝብ ድሃ ነው። ድሃ ከተጠገበ አይገዛማ። የኢትዮጵያ ህዝብ ድሃ የሆነው እውቀት አንሶት ነው ከተባለ ቤተ ክርስቲያን ለብዙ ምዕተ ዓመታት ስታካሄደው የነበረው ትምህርት ቤት ብቁ አልነበረም ማለት ነው። እውቀት አንሶት ነው ከተባለ ለዘመናት እየተተካካ የኢትዮጵያን ህዝብ ሲያስተዳድር የነበረው አገዛዝ ሁሉ ብቁ አልነበረም ማለት ነው። አገዛዙ ብቁ ሳይሆን መቅረቱን የተናገረ ሰው ነበረ? ካልነበረ ለምን አልነበረም ብለን መጠየቅ እንገደዳለን። የቤተ ክርስቲያን ኃላፊነት የራስዋን አገልጋዮች ማሰልጠን ነው። በዚህ የኢትዮጵያ ቤተ ክርስቲያን አትታማም። በብዙ የተለያዩ መስኮች የኢትዮጵያ ቤተ ክርስቲያን ካህናት እየሰለጠኑና እየተመረቁ በብቃትም ባይሆን ሲያገለግሉ ኖረዋል። እንዲያውም ከቤተ ክርስቲያን አልፈው ለቤተ መንግሥትም ተርፈዋል። የኢትዮጵያ ቤተ ክርስቲያን ትምህርት በሃይማኖት ተግባሮች ብቻ የተወሰነ መሆኑ ግልጽ ነበር። ይህንን ግልጽ እውነት ቤተ መንግሥቱ ተረድቶ በራሱ በኩል አስፈላጊ የሆኑ ሰዎችን በትምህርት ለማነጽ ለምን አልፈቀደም? ሕዝቡስ ቢሆን ዓለማዊ ትምህርትን የሚጀምርበትንና የሚያስፋፋበትን መንገድ ለምን አልፈጠረም? ድሃ ከጠገበ አይገዛማ። በመሃል ቤተ ክርስቲያን የራስዋን ዓላማ ብቻ እየተከተለች የትምህርቱን ሥርዓት ስትመራ ቆየች። በዚህ ምክንያት ዓለማዊ ዕውቀት ተዳፍኖ ቀረ። ዘመናዊ ዕውቀት በአጼ ምኒልክ ዘመን ሲጀመርም በአንድ በኩል ለኢትዮጵያ ባዕድ የሆነ ነገር መስሎ ነበር፣ በሌላ በኩል ለቤተ ክርስቲያኑ ትምህርት ባላንጣ ወይም ተፎካካሪ መስሎ ነበር። ስለዚህም በዘመናዊው ዓለም ትምህርት ላይ ሁሌም ጥርጣሬ አደረበት። ድሃ ካወቀ አይገዛም። የዓለማዊ ትምህርት ተዳፍኖ መቅረት የአእምሮ ነጻነት፣ የማሰብ ነጻነት ማጣት ውጤት ነው። የማሰብ ነጻነትን ማጣት አንዱንና ዋናውን የሰው ልጅ ኃይል ማለትም አእምሮውን እንደሌለ አደረገው። አእምሮ እንደሌለው መሆን አካለ ጎዶሎነት ነው። ይህ አካለ ጎዶሎነት እግርና እጅን እንደ ማጣት በገሃድ የሚታይ አይደለም። ውጤቱ ግን የባሰ ነው። የኢትዮጵያ ሕዝብ በአእምሮ ሙሉ ኃይል እንዳይጠቀም እስከ ዛሬ በአደንዛዥ አገዛዝ ስር ነው። በጉልበት ኃይሉም በሙሉ እንዳይጠቀም ጨቋኝና በዝባዥ አገዛዝ ጨምድዶ አያራምደውም። እንግዲህ በአእምሮውና በጉልበቱ ኃይል መጠቀም ካልቻለ ከድሃነት እንዴት ብሎ ማምለጥ ይችላል? ድሃ ካወቀና መጠየቅ ከጀመረ አሜን ባሻገር ከተሰኘው የበውቀቱ ስዩም መጽሐፍ ላይ የገነት በር የሚለውን ልጋብዛችሁ። አሜሪካን ለማየት የነበረኝ ጉጉት ድሮ ሀገር ቤት ሳለሁ አዲስ አበባን ለመጎብኘት ከነበረኝ ጉጉት ጋር ይመሳሰላል። ድሮ ልጅ ሆኜ ከብላቴኖች አፍ የማይጠፋ አንድ ስመጥር ዘፈን ነበር። ዘፈኑ አዲስ አበባ ላይ ወድቄ ብነሳ የሠራ ከላቴ ወርቅ ይዞ ተነሳ እያለ ይወርዳል። የልጅነት ምኞቴ ፓይለት መሆን፣ ዶክተር መሆን ሳይሆን አዲስ አበባ ውስጥ እንደምንም ገብቶ ጧ ብሎ መውደቅ ነበር። አዲስ አበባ ላይ የወደቀ ሰው ፍግ እንጂ ወርቅ ይዞ እንደማይነሳ ለማወቅ ጥቂት ዓመታት መጠበቅ ነበረብኝ። ኪነት የገሃዱ ዓለም ነጸብራቅ ናት ያለው ሰውየው የወጣለት ቀጣፊ መሆን አለበት። ኪነት የገሃዱ ዓለም አብሾ፣ የገሃዱ ዓለም ጌሾ ናት። ጉቶውን ሰማይ ጠቀስ ፎቅ አድርጎ ማሳየት ዋና ጠባይዋ ነው። በዘፈን ጠብድሎ የታየን አጠገቡ ስንገኝ ደብዝዞ እዚህ ግባ የማይባል ሆኖ እናገኘዋለን። የጦሳን አቀበት ዝንጀሮ አይወጣውም በሚለው የአለማየሁ እሸቴ ዘፈን ስጭበረበር እንደ ኖርኩ የገባኝ ከጦሳ ተራራ ፊት ለፊት የቆምኩ ቀን ነው። ይህንን አቀበት እንኳን ዝንጀሮ እኔ ራሴ ከስክስ ጫማ አድርጌ 100 ኪሎ ተሸክሜ መውጣት ያቅተኛል። አለማየሁ እሸቴ ከጦሳ ወለል ስር የተመለከተው ዝንጀሮ አካለ ስንኩል መሆን አለበት። አሜሪካ ለሚኖሩ ኢትዮጵያውያን ዝግጅቴን እንዳቀርብ በምን ነው ሸዋ ኢንተርቴንመንት አማካኝነት ግብዣ ሲቀርብልኝ አላቅማማሁም። አሜሪካ ገብቼ ከተቻለ አንድ ከረጢት ዶላር፣ ካልተቻለ ደግሞ አንድ ከረጢት ወሬ ይዤ መለሳለሁ ብዬ አስባለሁ። ለጉዞ የሚገፋ ሌላ ሰበብም ነበረኝ። በቅርብ ጊዜ ወዲህ የቤት ለቤት ደራሲነት ሰልችቶኛል። በእኔና በቢጤዎቼ መዝገበ ቃላት በማየት በመመርመርና በመጎብኘት ሳይሆን
ከበርጩማው ላይ ሳይነሳ የሚጽፍ ሰው የቤት ለቤት ጋዜጠኛ ወይም የቤት ለቤት ደራሲ ይባላል። ዓለምን ቤታችን በርጩሜ ላይ ሆነን ስናያትና ኮርቻ ላይ ሆነን ስናያት ለየቅልናት። እኔና የዘመን ጓደኞቼ ኮርቻው ላይ ብዙም የለንበትም። ከአባቶቻችንና ከውጭ አገር ጋዜጠኞች ጋር ስንመዛዘን ወደ ኋላ ይቀረን ይመስለኛል። ኤምባሲ የምገባበት ቀን ሲቃረብ አንዱ ባልንጀራዬ ቃሉ መጠየቁን በእንግሊዝኛ ነው የምታደርገው ወይስ በአማርኛ ሲል ጠየቀኝ። ይችን ይወዳል ሰውየው። ቀን የዘርፋለሁ ብዬ የምተማመንበትን የእንግሊዝኛ ችሎታዬን ትጠራጠረዋለህ? ግድ የለም፣ በእንግሊዝኛ ቃለ መጠይቅ ማድረግ ይቅርብህ እኮ። ለምን? ምን ያደርግልሃል? የኤምባሲ ቃለ መጠይቅ የቱሪስት ጋይድ ፈተና አይደል? የቋንቋ ቻልክ አልቻልክ ግድ የላቸውም። በአማርኛ እንዳደርግ ነው የምትፈልገው? አዎ። የሚያሳምን ነገር ንገረኝ። አየህ፣ አስተርጓሚዎች ለተጠየቅከው ነገር የምትሰጠው ምላሽ አጥጋቢ መስሎ ካልታያቸው ወይም ካልጣማቸው ያግዙሃል። ማለት የፈለግከውን ሳይሆን ማለት የሚገባህን አርመው ያስተላልፉልሃል። ይሄ ደግሞ ቪዛ የማግኘት እድልህን ከፍ ያደርግልሃል። ግልጽ ነኝ? ጓደኛዬ ግልጽ ብቻ ሳይሆን ትክክል ነበር። ኤምባሲ የቃለ መጠይቅ ተራዬ ደርሶ የዶርዜ ጎጆ ከሚያክል አሜሪካዊ ፊት ቆምኩ። መቼም የአሜሪካዊ ሸንቃጣና የቻይናዊ ቦርጫ ማግኘት ከባድ ነው። የፕሬዚዳንት ጆርጅ ቡሽን ግልብነት ያለመታከት በመተቸት የሚታወቀውን ማይክል ሙር የተባለውን ጋዜጠኛ አስታወሰኝ። በሕዝቡ መሃል ኖረህ ስታየው ተርታው አሜሪካዊ የማይክል ሙርን ሰውነትና የጆርጅ ቡሽን አእምሮ አስተባብሮ የያዘ ሆኖ ታገኘዋለህ። በአስተርጓሚ ብዙ ጥያቄ ተጠየቅኩ፣ ተገቢውን መልስ ሰጠው። መጨረሻ ላይ ከባህል ቡድኑ ጋር መስራት ከጀመርክ ስንት ጊዜ ሆነህ የሚል ጥያቄ ተወረወረልኝ። የመጀመሪያዬ ነው። አስተርጓሚው አፉን ወደ መስኮቱ አቅርቦ አልገባህም ጥያቄው አለኝ። ገብቶኛል፣ የመጀመሪያዬ ነው። አሁንም አልገባህም? ምላሽን እንዳርም ፍንጭ እየሰጠኝ መሆኑ ገባኝ። አንድ አመቴ ነው። ሸመጠጥኩ። አስተርጓሚው ውሸቴን ለፈረንጁ ተረጎመለት። ቪዛው ሲመታልኝ በልቤ እንደ ባህር ዳሩ መድኃኒት አዋቂ እንደ አያ ስረስ እውነት መቀመቅ ከታይ ነበር፣ ውሸት ነጻ ወጣችኝ ብዬ ፈገግ አልኩ። ነገሩ ከጥቂት ዓመታት በፊት የተከሰተ ነው። በባህር ዳር ከተማ በባህል ሕክምና የሚተዳደሩት አያ ስረስ ለአንዲት በሽተኛቸው አጉል ቅጠል ሰጥተው ገደሏት። በፖሊሶች ቁጥጥር ስር ሲውሉ ዛዲያ እኔ ለጤ የተራሰ ጉድጓዴ የተማሰ ሽማግሌ ነኝ፣ በዚህ ዕድሜ መዋሸት አይገባኝም፣ እውነት ነው፣ መድኃኒቱን ስሰጣት ሰተት ብላ ግጥም ብላ ብኛለች፣ በእጄ ላይ ሙታብኛለች ብለው ተናዘዙ። ጠበቃው ይህንን ሲሰማ የዋህነታቸውን ወቅሶ እንዲያስተባብሉ አሰለጠናቸው። እንዳም በሚቀጥለው ቀጠሮ ሲቀርቡ ክቡር ፍርድ ቤት፣ ፖሊሶች ባልወለደ አንጀታቸው እየነረቱ በግድ እንዳምን አድርገውኝ ነው እንጂ ከልጅቱ ደም እጄ ንጹሕ ነው ብለው አስተባበሉ። ፍርድ ቤቱም የዋስ መብታቸውን ፈቅዶ አሰናበታቸው። ዛዲያ የጎረቤት ጠያቂ እግዚአብሔር እንኳን አስፈታው እያለ ሲጠይቃቸው፣ ወገኖቼ እውነት መቀመቅ ከታይ ነበር፣ ውሸት ነጻ ወጣችኝ ብለው መለሱ ይባላል። እኔም እውነት መቀመቅ ልትከተኝ እንደ ነበር እያሰብኩ ከኤምባሲ ወጣሁ። ገና ከግቢ እንደ ወጣሁ አንዱ እንኳን ደስ ያለህ ብሎ እንደ ሐረግ ተጠመጠመብኝ። እንደምንም ከእቅፉ ራሴን መንጭቄ አውጥቼ ቀና ብዬ ስመለከተው ያለ ዛሬም አይቼው አላቅም። እስቲ ደስ ደስ የሆነ ነገር ልቀቅብኝ ሲለኝ ከፊቴ የቆመው ፈላጭ መሆኑ ገባኝ። እጄን ከኪሴ ጎትቼ ሳወጣው 50 ብር ይዞብኝ ተመለሰ። ዝርዝር አለህ ልለው ስሰናዳ 50 ብር በቂ ነው አለና ከመንጠቅ በማይተናነስ መንገድ እጄ ላይ ያንከረፈፍኩትን ተቀበለኝ። ወዲያው ፈገግታውን አቀጣጥሎ ወደ ሌላዋ ባለ እድል ሲሄድ ተመለከትኩት። የዚህን ፈላጭ ዘዴኝነት ባሰብኩት ቁጥር ዛሬ ድረስ ይደንቀኛል። የሽሮ ሜዳ ዋራዳ የሰው ስነ ልቦና ዘይቤ ተገልጦለታል። ሰዎች በተደሰቱበት ቅጽበት መንፈግና መቆጠብ ትዝ አይላቸውም። ለእኛ ኢትዮጵያውያን የአሜሪካ ቪዛ የደስታ ጣራችን ነው። ቪዛን ያህል ነገር በእጅህ ገብቶ እንዴት ስለ ንፍገት ታስባለህ? የዶላር ተራራ ከፊት ለፊትህ እየታየህ ስለ 50 ብር እንዴት ልትጨነቅ ትችላለህ? እንዲህ አይነቱ የደስታ ቅጽበት አባ ሐናን አባ መስጠት እንዲሆን ያስገድደዋል።
ደስታ የሚባለው ነገር ሰዎችን እንዴት መልካምና ገራም እንደሚያደርጋቸው ኢትዮጵያ ለአፍሪካ ዋንጫ ማጣሪያ ያለፈች ጊዜ አይቼዋለሁ። ያን ቀን ሰዎች ሁሉ ክንፋቸውን ያራገፉ መላእክቶ ነው። ለወትሮ ጎዳናውን እንደ ርስት እየተሻሙ ስድብ የሚቀባበሉ የአዲስ አበባ ባለመኪኖች እስቲለፍ አንተ ቀደም እየተባባሉ ሲገባብዙ አየሁ። ባለመኪኖች መንገዳቸውን ሁሉ የመሳፈሪያ ዋጋ ሳይጠይቁ ጫኑ። ደስታ የሰዎችን ፊት ሁሉ አንዳደረገው። ምናልባት ደግ ለመሆን የሚያስፈልገን የግብረ ገብነት ትምህርት አይደለም። የሚያስፈልገን ትንሽ ድልና ትንሽ የምስራች ይሆናል። የሀበሻ ከዋክብት ከተሰኘው የሸህ መሐመድ ኢብራሂም መጽሐፍ ላይ ግጥሞችን ልጋብዛችሁ። ያላህ ውድ ባሮች በጣም ይገርማሉ፣ ቀልበ ደንዳናዎች ጨካኝም አይደሉ። ጀነት እንዲገባ ኡመቱ በሙሉ ምኞታቸው ነበር ለሰው ያስባሉ። ተራግመው አያቁም ግፍ ካልጠናባቸው፣ አዛኝ ቅን አሳቢ ገራገሮች ናቸው። የሸህ አደም ደርቃ ሃይማኖታዊ ምክሮችና ፖለቲካዊ፣ ማኅበራዊ፣ ኪነ ጥበባዊ የግጥም አውዶች አምቀው የያዙትን ግጥሞች ካሚል አብዱል መናን ዑመር መልካም ከሠራው ላይ እነሆ። እፈጭ ፈጭና ዶቄቱን ሳወጣ እጣዬ ሆነና አቁተው አላጣ። እሾህ ብቻ ሆኗል እግሬም ብዳብሰው፣ እንዴት መውጫ መግቢያ ባደገበት አገር እንደምን ያጣል ሰው። ይሄ ጥቁር ቁራ ዘር ለቅሞ ጨረሰ፣ የዱሩን ቢጨርስ የቤቱን አፈሰ። ዳገቱን ሜዳውን ጉሙ ጠቀጠቀው፣ የሚመጣን ጊዜ አይተን ተመልክተን እንዳንጠብቀው። ዛፍን ቁረጥ አሉ እነ ልክ አያውቁ፣ የሚያቀጥለውን ቅጣዩን ሳያውቁ።